ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር ከመነሻው ሀሁ ብለን ፊደል ቆጥረን
ሀግእዝም በተለይ በአረባው ማወቅ ሀግእዝ ወቀዕር ሀግእዝ ወቀዕር ያልተባለ ሰው ግዕዝ ነው ቢባል ግዕዝ ምንድን ነው ብሎ ይጠይቅ። ካዕብ ነው ቢባል ካዕብ ምንድን ነው? ምክንያቱም ሀግእዝ ወቀዕር አልተባለ ካዕብ ነው ካዕብ አድርገህ ሲቆም ይላሉ ሊቃውንቱ። ይህ ሰውዬ ወካዕብን ካላወቀ የሚያዘው ሰው ወካዕብን ካላወቀ ካዕብ መሆኑ በምን ትረዳች? ስለዚህ ዜማ የሱ ጋር ይጀምራል ማለት ነው። ሀደ ይጀምራል አብለን መማር ያስፈልጋል ማለት ነው። እና ከዚህ ጀምረን ከመሰረቱ ጀምረን የዜማን ምንነት ወይም የአብነት ትምህርቱን ከጀመረን እየቀለለ ይመጣል። ወገቡ ላይ ወይም አናቱ ላይ ከጀመረን ግን እየከበደ ይመጣል ማለት ነው። እየከበደ ይመጣል። እና ከዚህ አንጻር ከፊደል አንጻር ስናያቸው ደግሞ ተመሳሳይ ወይም ተወራራሽ ፊደላት አሉ ብዙ ጊዜ ወር ብናነሳ በራሱ ወረ ግዕዝ ሌላ ተመሳሳይ ማን ተመሳሳይ ነው የለው? ወረ ግዕዝ እስኪ ጨርሱት። ወረ ግዕዝ ካዕብ ምን ው ሳድስ ወ አሁን ወ ላይ ብቻ ስንት ተመሳሳይ ነው? ስንት ተመሳሳይ ነው? ወግዕዝና ወ ሳድስ አሉ። ው ካዕብና ው ሳድስ አሉ። ይህን ጠንቅቆ ማወቅ አንድ ሰው ሲያዜም ወግዕዝ መሆኑን ካልተረዳ ወግዕዝና ወሳድስ አንድ አይነት አድርጎ ሊያዘመው ይችላል ማለት ነው። መጀመሪያ ትምህርቱ ቢጀምረው ከፊደል ወግዕዝ የሚለውን ወሳልን አድርጎ ሊያነብ ሊያዜም ይችላል። ለምሳሌ በስመ አብ ብላችሁ ቀጥሩስ እንዴት? ወግዕዝ ነው ወሳልን ነው? ወግዕዝ ነው አይደል? ሲነበብስ ወወልድ በስመ አብ ወወልድ ተብሎ መጠ ወ የሚል ድምፅ ማውጣት አለበት። ወ የሚል ድምፅ ማውጣት አለበት። ወሳድስ ሲነበብ ደግሞ መሆን አለበት ወ የሚል ድምፅ ማውጣት አለበት። ወካዕብ ው የሚል ድምፅ ማውጣት አለበት። ውሳድስ ደግሞ ው የሚል ድምፅ ማውጣት አለበት። ስለዚህ ፊደል መሰረት ነው ለዜማ ከዚህ ከፊደላት ጋር ተያይዞ የሚነሱት ፊደል እንደምታውቁት ስንት ነው? ፊደላት ስንኛ ስንት? አማርኛ ውስጥ እሺ፣ ሌላ ውስጥ በሶስት ይከፈላሉ። ፊደላቸው በነገራችን ላይ ግዕዙ ብቻ 26 ነው በትክክል። አማርኛ ፊደላት የሚባሉ ደግሞ ስንት አሉ? 7 አሉ። እንደገና ደግሞ አረቢ ወይም ዲቃላ ይመጥተዋል። እነዚ ፊደላት ስንት ናቸው? 4 ናቸው። 26 7 4 እነዚህ እንግዲህ የወላ ሁላቸው ይህ መጀመሪያ ብቻ ተወግሮ ነው። አሁን ሀ
የሚለው ብቻ ማለት ነው። ለአመ እያለ ተቆጥሮ 26 ይሆናል። እሱ በስንት እናበዛዋለን? እስኪ ቆጠሩት፣ ቆጠሩት። እስኪ አንዱ ስንት ይይዛል ማለት ነው? አግዕዝ፣ ወካዕብ፣ ኢሳድስ፣ አራብ፣ ኤሃብስ፣ እሳድስ፣ ኦ ሳድ አንዱ ስንት ይይዛል ማለት ነው? ሰባት በሀያ ስድስት ስታበዙ ስንት ይመጣል? ይህንን ለእናንተ መቼም አላስተማርኩም። መነሻውን ከተናገርኩ በኛ እዚህ እንግዲህ አማርኛ የሚባሉትን ፊደላት ታስታውሷቸዋላችሁ አይደል? እነሱም ልክ እንደዚሁ ይቆጠራሉ ማለት ነው፣ በአገዝ በቆጠርንበት መልኩ። ሌላ ደግሞ እነዚህ አረቢ ወይም ቀረደላ ተብሎ የሚወሰዱት ወ እነዚህ ናቸው። እነሱ ደግሞ ስንት ስንት አላቸው? እስኪ በሏቸው። በ ወ ብላል እስኪ በለ በሏቸው። እነዚህን ጠንቅቆ ማንበብ ማዜም ያስፈልጋል። ደረገው እንግዲህ አሁን ዘመናችን ለፊደላት በጣም ፈተና የሆነበት ዘመን ነው፣ ታውቃላችሁ አይደለም? ለፊደላት እንግዲህ እስከ ኃይለ ሥላሴ ዘመን ጸሐፌ ትእዛዝ የሚባል ነበር አይደል? ጸሐፌ ትእዛዝ ምክንያቱም ይህ ስልጉ ላይ ሲሰጠ ጠንቅቆ ፊደል አድርጎ ለሚስብ ሰው የሚሰጥ ስም ነው። ፊደል መሳሳት በንጉሱ ዘመን ያስቀጣ ነበር። በንጉሱ ዘመን በዚህ ዘመን ግን ራሱ ንጉሱ ፊደል አሳስቶ ነው የሚጽፈው አይደል? አቤት ቢሮ እንዴት ለሚጻፍ ታወታራስዳል አስተረዘ እንደተፈለገ ነው ይጻፍ። በአይኑ አይጻፋል፣ በአልፎ አይጻፋል፣ በራብ ይጻፋል፣ በግዕዝ ይጻፋል። ምንም ችግር የለም። በዚህ ዘመን ብቻ መጻፍ ብቻ ለዛው እኮ በሀገሪቱ ሚዲያ ደረጃ አሁን እድገታችን ወይ ተወሌት ቤት እንደዞን አስቡ። ትርጉሙስ ምን ይሆናል ከተባለ በጣም የተለያየ ነው። አብየ ከፍ ከፍ አለ ማለት ሲሆን፣ አበየ ማለት ደግሞ እምቢ አለ ማለት ነው። አሁን አብይ በአፋዋ ከተጻፈ ምን ሆነ? እምቢ በል ማለት ነው። እንዲበል የሚል ስያሜ ነው የሚሰጠው። አቢይ በአይኑ አ ከተጻፈ ምን አለ? ትልቅ ከፍ ከፍ ያለ የሚል ስ ይሰጣል። አሁን የእኛ ፊደላት ዝም ብሎ ቢዘባበቁ ችግር የለውም ይባል አይሱ ችግር ስላለው የእኛ አባቶች እኮ ሲጠነቀቁላት የኖሩ ችግር ስላለው
አንዷ ፊደል ከተሳሳተ ትርጉሙ ገደል ገባል። ሶስት ሀ አለ እንደምታውቁት ዝም ብሎ አለ የተቀበለ ሀብህ ሀልወቱ ግርመ ዓለም ይላል። የትኛው የመጀመሪያው ሀ ምን ይባላል? ይ ማለቷ ሀ ይባላል። ምን ትርጉም አለው? ሀብህ ሀልወቱ ለአብ ግርመ ዓለም። ሁለተኛው ሀ ምን ይባላል? ሀመሩሃ እሱ ደግሞ ሀመ ወሞተ የሚል ትርጉም ይዘላል ማለት ነው። ሶስተኛው ሀ ምን ይባላል? ሀይለቱታንትን ይመጣል ይላል። እንደ በአም ቀደም ያሉት ላይ ስዳሴ ንጠምጠምታል። ሀብይ ሀያል እግዚአብሔር የሚል ትርጉም ይሰጣል። ሶስተኛ ማለት ተመልከ አሁን ይሄ ተለያይቶ ቢጣ ትርጉም ይሰጣል አይሰጥም? አይሰጥም፣ አይሰጥም። ሌላ ትርጉም ነው የሚሰጥ። እና ይሄ አሁን ፈተና ላይ ያለበት ዘመን ነው። በአዲስ አበባ ዩኒቨርሲቲ ደረጃ እንኳን ሳይቀር ፊደል መቀነስ አለበት ተብሎ በሰፊው ክርክር የሚሰጥበት ነው። እንደውም ቤተክርስቲያን እስከ መቁረስ ደረጃ እንኳናት ህዝቡን ግራ እያጋባች ሶስት ሀ ምናምን ሁለት ሀ እያደረገች ሁለት ሰ እያደረገች ምን ያደርጋል? አንዲሁ መሆን ይችላል። እስኪ እንደው ንጉሱ የሚባል ሰው የለም እዚህ ውስጥ? ንጉሴ የሚባል ሰው የለም? አብይ የሚባል ሰው የለም? አበበ የሚባል ሀይሉ ሀብቴን የሚባል ሰው የለም? ሀብተ ማርያም ኃይለ ማርያም አስቡት። ስማችን እየተባለ እንደምንጽፈው ለምሳሌ ያህል የዘመናዊ ትምህርት ትንሽ በመውጠባት እስከማስታወሰው ድረስ ምህጻረ ቃል ይጠቀማል አለ። ምህጻረ ቃል መጠቀም ተገቢ ነው ብሎ ያምናል። አሁን አንድ ምህጻረ ቃልን ስንጠቀም ሀ ማርያም የሚል ምህጻረ ቃል እናገኛለን። ምን ብለን እንጠራዋለን? በምን እናውቃለን? በምን እናውቃለን? በምን እንለየዋለን? ምን መሆን አለበት ማለት ነው? በፊት ምኑ የሚለየው? ሀብተ ማርያም ከሆነ ሀሌታው ሀ ይሆናል። ኃይለ ማርያም ከሆነ ደግሞ ብዙኃን ውሃ ወይም ኃይለ ሥላሴ ውሃ ይሆናል። የዚህን ያክል ጥቅም አላቸው ፊደላት ማለት እና ወደ ዜማው የገባ ብሄር ነበር ስላል በዜማው እንዴት ተደርገው እንደሚዜሙ እናየዋለን። ለፊደላት ይናቅቃል። ከዜማው ቀጥሎ የሚገኘው ምንድን ነው የሚገኘው? ከንባብ ከፊደላት ፊደላት ከተባለ በኋላ ምን ይቀጥላል? ስለዜማ ስለሆነ ሁሉም ነገር ዜማ ላይ ትኩረት አደረጋል። ፊደል ከተባለ በኋላ ምንድን ነው የምንማር? ንባብ። የፊደል ጥቅም ከዜማ አንጻር ካየን በኋላ ወይም የዜማ ጥቅም ከፊደል አንጻር ካየን በኋላ ደግሞ ከንባብ አንጻር ቤተክርስቲያኒቱ ጥንቅቅ ያለችና ስለተመላ ፊደልን ልጆችን እንዲህ አድርጋ እንደምታስተያቸው አስቡ። ሀሁ ሲሀ ይብላ አጥርፍ ሀብሱ ከእብላ ታስተምራቸዋል። አንደኛ እያንዳንዱ ፊደል ይዘቱ በደንብ እንዲለዩት ለማሳወቅ የተሰጠ ትምህርት ነው። ሁለተኛ ደግሞ ካእ ሳልስ ራበ ሀምስ የሚለው መሰረታዊ ነገር ስለሆነ ከመጀመሪያው ጀምሮ እንዲይዙት የተደረገበት ማለት ነው። አሁን ወደ ንባቡ ስንሄድ ስንት ንባባት አለ? ንባብ በስንት ይመደባል? ማጠቃለያ እስኪ ጂያው እንደሚናገርካለ የጋራ ነው ብያለ። የጋራ ነው። እኔ መነሻ ሀሳብ አቀርባለሁ፣ እናንተ ትሞላላችሁ። እሺ፣ ንባባትን የምንማርበት ስልትና የንባብ መሰረታዊ አነጋገር ዘዴዎችን ለይታችሁ አስቧቸውና
ንባባት መሰረታዊ ንባባት ምን ይባላል? በእርግጥ አሁን ቅኔ ቤት አስገባሁት በር ብዙ ጊዜ ይሄ ትምህርት የሚሰጠው ቅኔ ቤት ስለሆነ ተነሽ ተጣይ ሰያ ወዳጊ ተናባቢ የሚባሉ የማንበቢያ ስልቶች አሉ። ተነሽ ተጣይ ሰያ ወዳጊ ተናባቢ ተናባቢ እነዚህ መሰረታዊ ነገሮች ናቸው። ንባብ ለማንበብም ዜማ ለማዜም ቅድም እንዳልኳችሁ ከአብ ነው ከአብ አድርገው ሳልስ ነው ሳልስ አድርገው ተብሎ እንደሚነገረ ሁሉ ተነሽ ነው ይላል። ስለዚህ ተነሽ ማለት የትኛው ነው ብሎ ማወቅ ያስፈልጋል ማለት ነው። አሁን አንድ ያለው የሚስፋፍሰብ ሊፈቃደር እኮ ተነሽ አድርገው ብለው ተነሽት መጀመሪያ ለሊዞ ማወቅ ያስፈልጋል አይደለ? እሺ ተነሽ ንባብ ስንበሉ አንድ ተነሽ ንባብ መሀለ በትክክል መሀለ ተነሽ ነው። ተጣይ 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 በጣም የሚገርማችሁ ነገር በደንብ ሰምታችሁ ወይም አስተምራችሁ ስለማታውቁ ነው እንጂ ተጣይ እና ሰያ በጣም ቀላል በጣም ቀላል አያሳስብም። እስኪ እግዚአብሔር ይሁን ወደፊት ለመቀጠል ያለሱ ጊዜ እዚያ ተጣይ ነው ይባል ሁላ እንዳታነሱ እንደ በቀላል ዓለም ዓለም ተጣይ ነው ብድር ሁለት ነው የሚጥረው በተለኝ ተጣይ ዓለም አያችሁ ምንድን ነው ማለት ነው? መጨረሻ ፊደሉ መጨረሻ ፊደሉ ምንድን ነው? አዎ አብዙ ጋር ተፈረደ ነው በመልስ አይደለም። መጨረሻ ፊደሉ ምንድን ነው? ሳልስ። በነገራችን ላይ ግዕዝ ማለት መጀመሪያ ማለት ነው። ካዕብ ማለት ሁለተኛ ማለት ነው። ሳልስ ማለት ሶስተኛ ማለት ነው። ቁራብ ማለት አራተኛ ማለት ነው። ሐምስ ማለት አምስተኛ ማለት ነው። ሳልስ ማለት ስድስተኛ ማለት ነው። ሳል ማለት ሰባተኛ ማለት ነው። በዛው ትርጉሙ ታውቀት ማለት ነው። እና ሳድስ ሰያብና ተጣይ ሁን ጊዜ መጨረሻቸው ሳድስ በቀላሉ ባረቀው ሊያስ ይችላል። ሰያብና ተጣይ ሁን ጊዜ መጨረሻቸው ሳድስ ይላል። እዛ በኋላ ያለው ምን ሊሆን ነው? ሁለት ወሰዳ ፋስታት ብላቸው ከሶስቱ ቀሪውድ ነው ተነሽና ወዳጅ ተነሽና ወዳጅ ነው የሚሆነው። ተናባቢ በሁሉም ውስጥ የሚኖረው ተናባቢ ተነሽ አለ፣ ተናባቢ ወዳጅ አለ፣ ተናባቢ ሰያፍ አለ፣ ተናባቢ ተጣይ አለ። ስለዚህ ይሄ ተናባቢ የሚለው ሁሉም ላይ የሚገኝ አለ እና እንግዲህ ዜማ እነዚህ ነገሮች ለዜማ ምን ይጠቅማሉ ብለን ነው ማሰብ ያለብን አይደል? ምን ይጠቅማሉ እነዚህ ነገሮች ምንድን ነው የሚጠቅሙት? እስኪ ከምታውቁት እነሳና አንድ ምስባት ይናስ ስማሃለያ እግዚአብሔር ዘጽዮን ባደራ በመትኩኖ ማህደሮ ዛቲ ይእቲ ምዕራብ ለዓለም እንዳታወጣው ወይ በዚህ ላይ ነው እያየ አሁን አነባበሩን ተብታክሰር አነባበ ሲደገሙት እናንተ ስማርያ በጣም ጥሩ። በስማርያ ምንድን ነው? ተናባቢ ምን? ተናባቢ ሁሉም ላይ የሚገኝ ነው እያለ ነው። እስመ ሀረያ ሲል ተናባቢ ምንድን ነው? አሁን
ያ ምንድን ነው? ያ ራብ ማለት ሁለት ነገር መሆን አይችልም። ምንና ነው ሰጃ ተከታታይ መሆን አይችልም ማለት ያ ራብ ነው። ሁለቱን አታነሷቸው። ስለዚህ ምን ሊሆን ይችላል? ስማሪያ ወዳጅ ነው። ምንም እኮ ያጠራጠም። ምክንያቱም ወዳጅና ተጣይ በአነባበብ ይመሳሰላሉ፣ ግን በምን ይለያያሉ? በፊደል ይለያያሉ፣ መጨረሻ ይለያያሉ። ስለዚህ እስማራያ ሲል ተናባቢ ምን ይሆናል? ወዳጅ አልማ እግዚአብሔር ምንድን ነው? ተመሳሳይ ናቸው። ሰባችሁ የመጨረሻ ፊደሉ ባይት አለባቸው ጊዜ ለዚህ ይሆን መሳሳለ ሁለት ነገር ነው እያቃለው። መጨረሻው ሳልስ የሆነ ፊደል ወይ በተጠጤ ነው ወይም ሰያ ነው። ስለዚህ እግዚአብሔር የሚለውም ተጣይ ነው ካላችሁ ለዚህ ይሆን ሲል እኩል ተጣይ ይሆን ይችላል አይችልም። ስለዚህ ምን ሆን አለበት? ሰያ ሆን አለበት። ወአደራ ራ ራ ወአደራ ወደ እስማራያ ማለት እኮ ነው። ከመትጉኖ ተነሽ ማህደሮ ወዳጅ ዛቲ ይእቲ ምዕራፌ ለዓለም በጠቃቱ መሰረታቸው እንደዚህ ነው። አሁን እነዚህ ውስጥ እስማራያ ማለት ነው አዚሙ
አሁን እስመ መንበረ ይገኛል። እስመ ሐረያ እንደሚለው ለእናንተ ዜ ነው፣ ለእናንተ ዜ ነው። ይህ ንባቡ ጉዳይ ተጣይ ስለሆነ ያኛው ወላጅ ነው፣ ይሄኛው ተጣይ ነው። አሁን ሰያፍ እና አንበሳ ታወር ባርሞኔ አዚጉት እንደ እስመ መንበረ ሕግ መነሳት ይችላል። እስመ ሐረያ እንደ ራሱ መነሳት ይችላል። ተናባቢ ባለመሆኑ ብቻ አይደለም፣ ምን ስለሆነ ሰያፍ ስለሆነ ታወር ወአርሞኔ ሁለቱ ምንድን ነው? ሰያፍ ማለት ነው። እስኪያስብ
በትክክል አምታችሁታል። መጥተ ዮሐንስ ሐዋርያ ወልደ ዘብዴዎስ እያለ ይቀጥላል። ቀጥሎ ያለው ምን ነበረ? ውርድ ልባ አለ። ውርድ ልባ ምን ነበረ? እሱን ቀጥሱ። ውርድ ልባ በዓመት አንድ ጊዜ ሁልጊዜ ይባላል። ስ መቼ ነው ይባል? የስቅለት ነበረ። ስለዚህ መቼም የስቅለት አትሰሩ አሜሪካ ይሆ የስቅለት ለት የሚሰራ ስቀን እንግዲህ ያጠራጥራል። የስቅለት ለት የሚባለው ማለት ነው። በዚህ ዜማ የሚባለው በዚህ ልባ የሚባለው ይሄ ውርድ ልባ። ከዚህ ቀጥሎ ምን አለ? ቁም ልባ። አሁን ቁም ልባ ሁላችንም ነው ማለት ነው። እንዴት ነበር ሲያስታውሱ? እስኪ በደንብ ልታሰሙ ይሄ ነው። አሁን የድጋፍ ልባ የሚባለው ይኸው ራሱ ነው። በልትባም ሰማያ ወዘብዶስ ክታቦን ሲነቀው ምንተቦት ብለን ነው ምናለ ድምፁ የመቀነሱ ነው እንጂ እያንዳንዷን የልባ ይዘት አይቀንሳል። አንድ ነገር ላንሰ ማንም የቻለ ሁሉ ግዕዝ ማንበብ አይችልም። ማንም መቻል ብቻ ግዕዝን እንዲያነቡ አያደርግም። ለምንድ ነው? አሁን የተማርናቸው እነዚህ የንባብ ተጂዎች አሉ። እነሱን ተጥቆ በቅስ የሚያስብል ማለት በደንብ አማርኛ የሚያነብሰው የግዕዙ ፊደሉ በአማርኛው የሚያውቀው ስለሆነ ማንበብ ይችላል። ግን ማንበብ አይችልም። ብዙ ጊዜ ስህተት ይሰራ። የሚገርማችሁ ነገር ማንበብ ስለሚችሉ ብቻ የግዕዝ መጽሐፍ ገዝተው የሚጸልዩ ሰዎች አሉ። አሁን ያ ችግር ነው፣ ችግር ነው። በዚህ በድርሳነ ሚካኤል ላይ አንድ የተቀመጠ ቃል አለ። ወጊዜ አስተዋሉ አንትሙኒ አናብያን አንብቡ በፍርሃት ወበንቁህ ልብ። እናንተ አናብያን ስታነቡ በፍርሃትና በንቃት አንብቡ ይልና ይላል ወደ እመይተአምሩ አንብቦ መጻሕፍት ጸውዑ ዘየአምር አንብቦ። ማንበብ የማትችሉ ከሆነ ግን ማንበብ የሚችል ጠርታችሁ አስተምሩ። ለምን ለዚያ ለመስገደብ አሉ ቃል ለማንባቢ የበክሩ ቅዱሳን መላእክት ከአንባቢው አንዷ ቃል ብትገደፍ ከዛ መገደብ የተነሳ ቅዱሳን መላእክት ተነሳሉ። እንግዲህ በርሳን ንጋኝ ላይ ተቀመጠ። ቅዱሳን መላእክት ያለቅሳሉ። ስለዚህ በጥንቃቄ አንብቡ። ካላነበባችሁ ደግሞ ካላወቃችሁ ደግሞ የሚያውቅ ሰው ጠርታችሁ አስጠብቁ። እዛው ላይ አንድ ጥቅስ አስቀምጧል። ወአንጠብጠበ አንብኦ ላዕሌሃሉ አንባቢ። አንዱ አንባቢ እንዲሁ ሳይረዳው በሚያነብበት ሰዓት እልማ ላይ ላይ ፈሰሰ። እልማ ከየት መጣ እንደሆነ ሳያውቀው ላዩ ላይ ፈሰሰ። እስመ ይሴስሩ ቅዱሳን እስከ ኢትዮጵያ ገድሎም ወድርሳነ ነው። ቅዱሳን ገድላቸውና ድርሳናቸው በሚነበብበት ሰዓት ያ ሳያት ከዛ አይወቅም፣ አይሄድም፣ ያዳምጣሉ ይሰማሉ፣ ቆመው ይቀበላሉ ማለት ነው። ስህተት ካለ ምን ይሆናል ማለት ነው? ያዝማሉ ማለት ያዝማሉ ማለት። ስለዚህ ከዚህ አንጻር ዝም ብሎ ማንበብ ስለቻለ ብቻ የግዕዝ መጽሐፍን ብድግ አድርጎ እጸልይበታለሁ ማለት ተገቢ አይደለም። ምክንያቱም እግዚአብሔር
የሁላችን ጸሎት ይሰማል። አባ የማይገደው አምላክ በአማርኛም ጸለይ፣ በግዕዝም ጸለይ፣ በእንግሊዝኛም ጸለይ፣ በሌላ ቋንቋ በምንችለው ቋንቋ ብንጸልይ ጸሎታችን ይቀበላል። ችግር የሚሆነው በማይሆነው ነገር ይሆናል ብለን ስንጀምር ስንሞክር ያ አስቸጋሪ ወይም ኖርማል። አንድ አባት ምን ይሉ ነበር? ያልተማሩትን ግዕዝ አነባለሁ ማለት ያላሳደው ውሻ እጨብጣለሁ ማለት ነው ይሉ ነበር። ምን ማለት ነው? አስተውት እንግዲህ ያላሳደው ውሻ ቢጨብጥ ምን ይሆናል? ይነሳል፣ ባይናቀስም ይቧጥራል። ለነገሩ እናንተ ስለውሻ ይገባችሁ፣ እኛ ንገባ ገንዘብ እኛ በስላደግን እንዲሁ እየታገል ነው መጀስ ለእሱም ቁራሽ ነው ለእኛም ቁራሽ ነው የሚሰጠን። እንወስዳለሁ እንወስዳለሁ ጊዜ እንታገላለን። ስለዚህ በደንብ አድርጎ ማወቅና መረዳት ከዛ በኋላ ማንበብ ማሰብ ተገቢ ነው የሚለውን ለማንሳት ነው። ከዚህ ቀጥሎ የምናየው እንዳልኳቸው መነሻ ሀሳብ ነው የማቀርብላት። ከፊደል አንጻር አይተናል፣ ከባብ አንጻር አይተናል። ከዛ በኋላ ዜማው ራሱ ስልተ ዜማው ምን ይመስላል? ስለዚህ ዜማው ምን ይመስላል? እንዴት ነው የሚዜማው? አሁን ፊደል እዚህ ድረስ ይመጣል፣ እዚህ ድረስ ይመጣል ፊደል። ስለዚህ ዜማው ማለት አሁን ይህን አዲስ ቃል የሆነባት ልጅ ይሆናል። እኔ ራሴ ለዚህ ርዕስ ይስማማል ብዬ የሰጠሁት ስያሜ ነው። ስለዚህ ዜማ ማለት ዜማው የሚዜምበት መንገድ እንዴት ነው የሚዜማው የሚለውን በአጭሩ ላስረዳችሁ። ቅድም ካዕብ ግዕዝ ካዕብ ሳድስ ራብዕ ሐምስ ሳድስ ሳብዕ የሚለው አለ። አሁን ለምሳሌ ያህል ግዕዝን ስናነሳ አባቶቻችን በአጭሩ ለሚጠየቃቸው የሚያስረዱት ጩኸት ወይም ስልተ ዜማ በአንድ ፊደል ይነገራል። እሱም አ በሚለው ፊደል ይነገራል። ግዕዝ ከሆነ አ ግዕዝ በሚለው ወይም አ በሚል ድምፅ ይዜማል። ካዕብ ከሆነ ኡ በሚል ይዜማል። ሳድስ ከሆነ ኢ በሚል ድምፅ ይዜማል። ሳልስ ራብዕ ከሆነ አ በሚል ድምፅ ይዜማል። ሐምስ ከሆነ ኤ በሚል ድምፅ ይዜማል። ሳድስ ከሆነ እ በሚል ድምፅ ይዜማል። ሳብዕ ከሆነ ኦ በሚል ድምፅ ይዜማል። በቀላሉ በዚህ ያስረዳሉ፣ ያስተምራሉ ማለት ነው። የቅድሙ ፊደላት እንዳሉ ሆኖ የፊደላት መወራረስ እንደተጠበቀ ሆኖ ግን ዜማው ሲወጣ በዚህ መልኩ ነው። ለምሳሌ ያህል አፍ ተገጥሞ የሚዜም ዜማ ሊኖር ይችላል። አፍ ተከፍቶ የሚዜም ዜማ ሊኖር ይችላል። ለምሳሌ ያህል አ ከሆነ ወይም ግዕዝ ከሆነ እንዴት ነው የምናዜመው? እስኪ አንዱ አድርገ ወደ ውስጥ ጉድ እንዲያሳትጉል ወተንሳ እስኪያስ
አይደለም ነው ካይል ወደ ካይል መጣና ኤራ አለ አንዱስ ታምሬ ሳኔ ወየርሞን
እንደዚህ አድርጎ ቢያዘን ምን ይሆናል? አንዳንዴ ለዚህ በተዘረጋ ነበር ነው እንጂ ለሰርተፈ ሰዓት ያገኙ በጣም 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 ይቆጣሉ ማለት ነው። እንደዚህ አይነት ዜማ በጣም የሚሆነው የአፉን አቀባበት ቢያዩ እነሱ እንኳን እንግዲህ በዓለማዊ ደረጃ አሁን መጨረሻው ምንድን ነው የቀረው? ሰላም ሁላችንም የሚገላን ሰላም እግዚኦ እግዚኦ ራሳቸው ምንድን ነው ተወልዬ ነው እና
እንዲህ አይነት በውስጣቸው ያለውን ነገር በአግባቡ ለደቀ መዛሙርቱ ሳያስተላለፉ ይቀርና ቤተክርስቲያን የምንሰማው ዜማ ፈተና ይገጥመዋል ማለት ነው። አንድ ጊዜ እንግዲህ ያው የሶስቱ እስካልተናገሩ ድረስ ለምሳሌነት መጠቀም እችላለሁ። ቤተልሔም ድንኳን በምናስመሰክርበት ሰዓት ምስክሩ ራሳቸው ወሳድ እና ወግዕዝ ለይተው አይችሉም። ችግሩ ተመልክ ያለው ከለ እሱን ያዘው በተለይ ወደዚህ ወደ ሰሜን አካባቢና በመሀል ሀገር አካባቢ የሚመጡ ደቀ መዛሙርት ይጠረቅቃሉ ፊደል እና እስመ ገባሬ ሕይወት የሚለው እስመ ገባሬ ሕይወት ብለው ያስባሉ። እና አንዳንዴ ስሜት ሳንቆጣጠር እንናገራለን አላለን ሳናስበው ማለት ነው። ወይ ዋይ መምህር ድጓ ፊደል ማ ያውቃለ አላ እሱ ስሜቱ አልጠበቀውም ማለት እንዲናገራለ ብሎ ማለት ነው። ከተናገረ በኋላ ይነገረ ነው። ይህን ያክል ከባድ ይህን ያክል ከባድ ፊደል በስነስርዓት ጠንቅቆ ማንበብ እና ማድረግ ደስ እኔ ማለት እንግዲህ አጋጣሚ ሆኖ ስማር ከልጅነት ጀምሮ እንዲህ አይነት ነገሮችን እያስረዱኝ ነው የተማርኩት። መጀመሪያ መምህሬ ወላጅ አባቴ ናቸው። ወላጅ አባቴ በጣም በጣም በፊደል በጣም የሚያዝሩትም የሚጠነቀቁትም ፊደል ጠንቅቆ የማያዘም ሰው የፈለገ ቢሆን በጣም የሚያዝሩት ነው። ዝም ብሎ ነገር እየተባለ ፊደል የማያውቅ ብለው በጣም ያዝናል። የአድር ስለነበረ ከልጅነት ጀምሮ ሲናገሩ ሲበሳጩ እሰራ ስለነበረ ያው በልጅነት መንፈስ ትንሹ ይዟል ማለት የበለጠ ግን አጠንክሬ የተማርኩትና ያወቁት የተረዳሁት ነፍስ ካወቁ ደብረ ሊባኖስ ላይ ያለ ደብረ ሊባኖስ መመራ ምቻለ የንባበት ተማሪ ፊደል ካልተለቀቀ ተጥቆ ትንሽ ነው የለም አፉን ይዞ ነው ይመስል የደብረ ሊባኖስ ተማሪ ከፊደል ጀምሮ የሚማራው ልጅ ጠልቆል እና እዛ ለማድረግ ይህንን እድል አግኝቻለሁ ብዬ አስባለሁ። ፊደል ትኩረት ይሰጠዋል ደብረ ሊባኖስ ከንባብ ቤት ጀምሮ እንግዲህ ዜማ ቤት ሳይደረስ ቅዳሴ ቤት ሳይደረስ ትኩረት ተሰጥቶት ስለሚነገር መምህራኑ በደንብ ስለሚያስተምሩ ፊደል ተጠንቅቆ ይዜማል፣ ይነበባል ደብረ ሊባኖስ እና እነዚህን በቀላሉ ማስቀመጥና መያዝ ተገቢ ነው። ይችን ትንሽ መጽሐፍ እንድጽፍ ያነሳሳይ ነገር ይላል ለመጽሐፍ ይላል ምናልባትም ሰዎች ላይ ከደረሰችና በደንብ ካረገባት ይህን ነገር ይረዳል። ይህ በየአገልግሎቱ በቃ የሚገጥመኝ ስለማውቀው አሁን ትልልቅ ሰዎችን እንዲህ አድርጉ እንዲያታረጉ ብዬ ብናገር ለእኔም ጥሩ አይደለም፣ ለእነሱ ጥሩ ስሜት አይመስል። ስለዚህ ትንሽ መጽሐፍ ብጽፍ ግን እድሉ ለቅሞት የሚያነበው ሰው ከዚህ ይድናል በሚል ሀሳብ ነች መጽሐፍ የሳባት። በብዛት ይህን ለማካተት ሞክር ያለው ነው እና አንድ ሊቀ መዘምራን ተስፋ ገላጊ የሚባሉ የበዓታ አዲስ አበባ የታዕካ ነገሥት በዓታ ለማርያም ሊቀ መዘምራን ናቸው። ሊቀ መዘምራን የሚለው ስያሜ ቀላል አይደለም። አሁን እንደሆነ ማለት ሊቀ መዘምራን የሚለው ስያሜ የሚሰጠው በመጀመሪያ ደረጃ መዘመር ማለት የማግኘት ሙያ ያለው ሰው እንዳገኘው መጀመሪያ መዘመር ማለት ከአብነት መምህር ዝግ ያለ ሁሉንም ትምህርት የተማረ ቅኔ የሚያውቅ ዳሴ የሚያውቅ ዜማ የሚያውቅ አቋቋም የሚያውቅ ነገር ግን ከነዚህ በአንዱ እንኳን ያስመሰከረ ወይም ራ ያደረገ እሱ መዘመር ይባላል። እሱ መዘመር ይባላል። ግን ብቁ ሙያ ያለው ቤተክርስቲያኒቱ መምራት የሚችሉ ተመገባቶ በመዘመርነት ተመደበ ይባላል። አዲስ አበባ እገሌ በመዘመርነት ተመደበ ማለት
ይህን ሙያ የሚያውቅ ስለሆነ በዚህ አገልግሎት እንዲያገለግል ተመደበ። ለአንዱ መዘመር፣ ለብዙዎቹ መዘመራል። ከዛ በኋላስ እነዛ መዘመራሉን ደግሞ በሙያ በለጥ ያዘው መዘመራል። የተሻለ ሙያ ያለው የተሻለ ጠባይ ያለው ቤተክርስቲያኒቱንና ሊቃውንቱን አስማምቶ ይመራል ተብሎ የሚታሰበው ምን ይባላል? ሊቀ መዘምራን ይባላል። አሁን ተመልከቱ፣ ሊቀ መዘምራን የት እንደደረሰ አስቡ። ሊቀ መዘምራን ቦታው ይሄ መነሻው ይሄ። የመዘምራን ሁሉ ማህሌቱን የሚመሩት ሰዎች ሁሉ አለቃ ማለት ነው ሊቀ መዘምራን ማለት እና ሊቀ መዘምራን ተስፋ ገራሚ ይታሙ ምን ይላሉ? አንድ አስተዳዳሪ ተመድበው ያው ጊዜ ታበረባ ላይ ጉራቻ አደረገ። ሲባረቁ በስመ አብ ወወልድ ይላሉ ይላሉ ከመዘምራን ተስፋ እንደው ፓትርያርኩ ቢፈጥሩልኝና በየደብሩ እየዞሩ ፊደል ማስተምር ይሉ በጣም ስለሚበሳጩ ማለት ወወልድ አይባልም። እንዴት ነበር የሚባለው? ቅድም ተጋገረናል። እንዴት ይባላል? ወወልድ ምን ስለሆነ? ወግዕዝ ስለሆነ፣ ወግዕዝ ስለሆነ በስመ አብ ወወልድ ነው የሚባለው። ወወልድ ከተባለ ወሳልን ነው ማለት ነው። ሲጻፈው ወሳልን በጻፋለ እንዲህ ፊደላቱ ብዙ ስራ ላይ ያላቸው ይጻፋሉ፣ ይነበባሉ፣ ይዜማሉ። ከዛ በተጨማሪ እንግዲህ ያው በስመ አብ ወልድ አነሳና ያለ ወደ ዜማው እንግባስ። እነዚህ ተመሳሳይ ፊደላት በንባብም በዜማም ይገኛሉ አይደለም? ግን ዝም ብሰል ወንድ አሃሎ የሚነገሩባቸው ከአነጋገር አንጻር ደግሞ የሚነገሩባቸው የሰውነታችን አካላት የፊደልም የዜማው በራሱ ማለት ነው። ፊደላት ለምሳሌ ያህል በከንፈር የሚነገሩ አሉ፣ በጥርስ ጥርስን እንደዚህ ገጥሞ የሚነገሩ አሉ፣ አፍን ጥርስን ሳይገጥሙ የሚነገሩ አሉ፣ ከእስትንፋስ ጋር የሚነገሩ አሉ፣ ምላስን በመንካት የሚነገሩ አሉ። በትናጋ ትናጋችን እየነካን የምናነበው ፊደል አለ፣ በጆሮ የምናገራቸው ፊደላት አሉ።
ምናልባት እዛ ላይ ያያችሁ ስለሆነ መድገም አያስፈልግም። እነዚህን ከድባብና ከፊደል አንጻር ካየን ደግሞ የማዜማ ዜማውን የምናዜምባቸው ደግሞ አምስት አሉ። እነሱ ስታውቃላቸው መድገም እስከዛው ይበላቸው። የደረት ድምፅ የሚባል የጎሮ ድምፅ የሚባላል፣ የአፍንጫ ድምፅ የሚባላል፣ የጭንቅላት ድምፅ የሚባላል እና እነዚህን ተጠቅሞ ያስፈልጋል። በጭንቅላት አትጩህ ሲባል ስታፍጫቀላቸው ምስለን ይሆን ነው። አንደኛ ለሚሰማው በጣም አስቸጋሪ ድምፅ ነው፣ ሁለተኛ ለሰውየውም ለጤናው አስቸጋሪ አስቸጋሪ በጭንቅላት አይቶ፣ ሁለተኛ በአፍንጫ አትጩ ይባላል። በአፍንጫው የሚጮህ ሰው ለሚሰማው ከባድ የሚነባነፍ ድምፅ ነው የሚሰማው። ሁለተኛ ለሚያዜመው ሰው ጎጅ ነው። ሁለቱ ይመረጣሉ፣ በጉሮሮ በደረት። እነዚህ ድምፆች ለሚያዜመው ሰው አይጎዱም። ሁለተኛ ለሚሰማው ሰው ደግሞ ጥርት ያለ የሚሰማው ጥርት ያለ ነው የሚሰማው እና እነዚህ ጠንቅቆ መረዳት ማወቅ ያስፈልጋል። ሲዜምም እንዴት አድርገን ነው እያዜም ያለ ነው የሚለውን እያሰው ማድረግ ያስፈልጋል። እያሰው ማድረግ ያስፈልጋል። እንግዲህ እንዳጋጣሚ ሆኖ የምችለው የጉሮሮና የደረ ነው። ምክንያቱም እነዛ መለማመድ ባትፈልግም የቱ የጉሮሮ የትኛው የደረት የትኛው የአፍንጫ የትኛው የጭንቅላት እንደሆነ ብዙ የሚያዜሙ ሰዎች ስላሉ ማምጣት ይቻላል። ዲያቆን ቶማስ የመጋቢ ሃይማኖት አባ የማለብርሃን ደቀ መዝሙር ነው። እኔ ደግሞ ሰሞኑ በት ውስጥ ትንሽ አስተምረዋለሁ። አሁን ከተማረው አንድ ዜማ ይልልን ጎበዝ ልጅ ነው። በደንብ ቅዳሴ ተምሯል።
አሁን ሰዓታት ላይ የተማረ ያለው አንድ በጣም የሚሳሳለ ደቀ መዝሙር አለ ጀርመን፣ ያዕቆብ ዳንኤል ይባላል። እዛው ጀርመን ሀገር ተወልዶ ያደገ ነው። አንድ ደግሞ ዲያቆን ሳሙኤል የሚባል በድሮ ወጡ ሲኖዶስ የሚያገለግል ጓደኛዋ ነው እና ሁልጊዜ ይገባበዛል። ገና በአንድ ሳንሆን ነው ይሄ ዳዱ ይለኛል። አይ ስሄድምናል። ምክንያቱም ያው አገልጋይ ስለሆነ ዲያቆን ስለሆነ እኔ ውስጥ ያምሮበት አለሆነ ተመካል ያምንበት ምንም ይሄ የወንበር የሰጣን እንጂ ቤተክርስቲያን እንዳልሰጣለች ፍጹ ውስጥ ያሉ ነበር። ግን መዋቅር መጠበቅ ታ መዋቅሯ ቤተክርስቲያን ስለተረካች ምንም የምትቆምበት ነገር ያንን መዋቅር ለመጠበቅ ስለምፈልግ እንዳይሄድ ይከለከሉ። አሁን እግዚአብሔር ይመስገን ያኛው ያገበቶ ሲቀደስ እሱ ይመስገን ያለው ሚለስ ሲገባበሱ ከኛ የተሻለ መቃረብ አላቸው። ልጆቹ ከኛ የተሻለ መቃረብ አላቸው። ከኛ የተሻለ መግባባት አላቸው። ስለዚህ ከተማው ይህን መጠበሻ አለበት። እኔ አንድ ነገር አስባለሁ። ነገ ከነገ ወዲያ እግዚአብሔር ቢፈርድ የበጋ ሃይማኖት ተማሪ ቅዳሴ ከጨረሰ በኋላ ወደ መግባት ያለበት ሌላኛው ጋር ሄዶ መማር ያለበት፣ ሌላ መምህር ከሱ ከጨረሰ የት ሄዶ መማር ያለበት በቃ ሃይማኖት ጋር ነው ሃይማኖት ጋር ነው መማር ያለበት እንጂ እኔ ተማሪ ስለሆነ በቃ ሁሉም ነገር እኔ ጋር ተይዞ እውቀት የለበት። ምክንያቱም እውቀት አንዳንድ ብቻ አይደለም፣ የተለያየ እውቀት ነው ያላት ተያይዞ ልጆቹ ደግሞ ያንን የተለያየ እውቀት ማወቅ አለባቸው። ሁለተኛ ደግሞ ከሌላው ጋር ማገደል መመለስ አለበት። መገደም ተገቢ አይደለም ማለት ነው። እንግዲህ ወደፊት እየተገባበዙ እንደሚያገለግሉ ተስፋ አደርጋለሁ። እዚህ ጋር አሉ ትንሽ ዲያቆናትም ተዋወቁ፣ በደንብ ተዋወቁ፣ ተገባበዙ በልጆች አምራል። ከዚህ ቀጥሎ ደግሞ ስሙን ከጠራት ሀገር ዲያቆን ዳንኤል አንድ ወረብሲት ብታሳየን። የዛሬ ነው ይሄ
እግዚአብሔር ጠብቀኝ በሉት። ጀርመን ተወልዶ ያደገ ነው። አሁን የፈታው በጀርመንኛ ነው። ግን ቤተሰቦቹ በጣም ጠንካሮ ስለሆኑ አማርኛውንም ግዕዙንም አስተምረው እዲቁና አቅተው አሁን ደግሞ እኔ ለመናገር በቃ ሲለው ራሱ ውስጥ የረበሸ ሲለው በቃ እኔ ራሴ የማዜማው ነው ይመስለኝ እንጂ እሱ የሚያዜማ አይመስለኝ። በጣም ልዩ ልጅ ነው። ልዩ ልጅ ነው። በቃ ዜማ ተሰጥ ሆኑ በአጠቃላይ አይታችሁት እንደሆነ ሲያዜም ቅድም የነገርኳችሁ በእለ መልአኩ ሲያዜም ሰጣችኋል። በእለ መልአኩ ፊደማን ጠብቆ ፊደማ እና እንዲህ አይነት በጣም የልጅ ነ እንዲህ አይነት ነበር ጌታ እና ልጆቻችን ከመጀመሪያው ከመሰረቱ ከፊደል ጀምረን ስናስቆጥራቸው ይህን አስለይተን ካሳደግናቸው ሲያስቡ እዚህ ወቀጅ እዚህ ወቀጅ የሁለተኛውን ደቀ መዝሙሬን አጣምፍና ወደ መጨረሻ ሄዳል። ይህ ደግሞ ዲያቆን ወልደ ኢየሱስ ይባላል። በዓለም ስሙ ሊዮናርድ ይባላል። ጀርመናዊ ነው። በዘሩ በልደት ጀርመናዊ አንደበቱ እንደገባው በጀርመን ግን ትጋት ስላለው ትጉ ስለሆነ ከሌላ እምነት ወደ እኛ ወደ ክርስትና እምነት ተመልሶ ፊደል ቆጥሮ ንባብ ተምሮ ዜማውን እንደሚያሰምረው እያያለት ያሁን ወደ ሰሜን ጎንደር ሄዶ አብነ ትምህርት ቤቶች እየጎበኘ ምንድነው ሲሉት ያባለ ይችላቸው ምን ተመራ ብለው ጠይቀውት እንዲ ተምር ያለው እስኪ በልልም ብለው ጉባኤ ቤት ውስጥ ነው እንግዲህ እያለው ያናየ እንዲህ ማድረግ ይቻላል። እንዲህ ማድረግ ማስተማር አውጣት ይቻላል። ሁላችንም ልብ አድርገን ከሰራ ተክተን ከሰራ እንዲህ ማድረግ ይቻላል። ለአራ ያክል ለምሳሌ ያክል እንግዲህ እነዚህ የብዙ ጊዜ ደቀ መዛሙርት ቶማስ ደግሞ የአንድ ደቀ መዝሙር አንድ ወር ሳይሆን ለሶስት ቀን ባስጠናው ነው። ከዛ በጣ አስጠናውት ምድሉን ማለት ነው መናገር እዚህ ልጆቹ ይይዛሉ። እኛ መስራት ከቻል ለማለት ነው እንደዚህ ለማሳየት የተሞከረው። እንግዲህ ይሄ ዜማችን ተጠብቆ መኖር አለበት። የዜማችን ተጠብቆ መኖር አለበት። ዜማችን የሚጠበቀው በራሱ መንገድ ነው። በአብዛኛው ጊዜ እንደምታዩት የዜማ መጻሕፍት የመበረዝና የመበከል እድል አልገጠማቸው። ምን ስለሆኑ ይመስላቸዋል? አሁን መጽሐፍ ቅዱስ ብታዩት ሁሉም በየቋንቋው በየራሱ ሀሳብ በብዙ መልኩ አሳትሞ ይታያል። እነዛኞቹ ግን እስካሁን ድረስ እንዳሉ ናቸው። እግዚአብሔር የተመሰገነ። ምንድነው? አንደኛ ልፋት ይጠይቃሉ። ትግሩን ይቀይራቸው ልፋት ይጠይቃሉ።
መጽሐፍ ቅዱስን ለመረረስ ቢያንስ ሀሳቡን መረዳትና ማግኘ ማልማት ብቻ ሊበቃ ይችላል። ዜማውን ግን ወደ ተሳሳተ መንገድ እንኳን ሊወስድ ፍላጎት ያለው ሰው ምን መሆን አለበት? መጀመሪያ መማርና ማወቅ ይጠበቅበታል። ገና ሀብሮ ከፊደል ተነስቶ ዜማውን በሚገባ አውቆ ምልክቶቹን ተንጥቆ አውቆ ከዛ በኋላ ነው ወደዚያ ሊሄድበት የሚችለው። እና ድካሙን ሲያስበው የታክተዋል ይመስለኛል። እዚ የተመሰገነ ይሁን እንኳን ታክታቸው አልነኩም በሚዜማ። ያ ማለት ግን አንዳንድ ደግሞ ችግር የለም ማለት አለ። አልፎ አልፎ ይታያል ነገር አለ። አንደኛ የሚጠበቃቸው ምንድን ነው ከተባለ ምልክቱ ነው የሚጠበቀው ዜማ። ምልክቱ አጥር ነው። ታውቃቸዋላችሁ እኒህ የበቅዱሳሪ ዘመን የነበሩ ወይም ጥንታውያን የሚባሉት ምልክቶች እነዚህም ተባሉ። አስሩ ምልክቶች ስምንቱ ናቸው ዋናዎቹ። በኋላ አንብርና ብርስ ተጨምረው አስር ጓረዋል። እነዚህ ጥንታውያን ምልክቶች ናቸው። እነዚህ ብቻ ግን አይደሉም። ምናልባት የዜማ መጻሕፍትን ስታዩ ብዙ ምልክቶች አሉ አለ ምልክቶች አሉ። ምልክቶቹ ከእነዚህ በኋላ የተገኙ ቢሆኑ እነዛ ምልክቶች ያስቀመጧቸው አባቶች አንደኛ በጣም የተማሩ የታወቁ የተራቀቁ፣ ሁለተኛ ደግሞ መንፈሰ እግዚአብሔር ያልተለያቸው ጸጋ መንፈስ ቅዱስ ያደረባቸው አባቶች ናቸው ይጨምራሉ። ለምሳሌ እዚህ የሚል ምልክት እናገኛለን። ፈቀደ እዚህ ማለት ነው ቃለ አልፊ የሚለው ነው። ይህን ምልክት ለሌላው ዜማ እንዲያቀለው ተማሪው በቀላሉ እንዲይዘው ለማድረግ አባቶች ተራቀው ተፈላስፈው በመንፈስ ቅዱስ ታግዘው ሌላ ተጨማሪ ምልክቶችን አድርገው ደቀ መዛሙርቱ በቀላሉ ይሄ እገሌን ይመስላል ይሄ እገሌን ይመስላል እያሉ በቀላሉ እንዲያቀሉት ተደርጓል ማለት ነው። እና እነዚህ ምልክቶቹ ዜማውን በትክክል እንዲዘብ ይጠብቃሉ ይረዳሉ ማለት ነው። እንግዲህ እኔ ለመነሻ ሀሳብ ያክል የሚያቀረቡ በይ ነው። እናንተ የሚዘማውን ደግሞ መነሻ እያደረግን እንማማርበታለን። እኔ እዚህ ላይ ጨርሻለሁኝ።